ደረቅ ፀጉር ምንድነው? ፀጉራችንስ በምን ምክንያቶች ሊደርቅ ይችላል? እንዴትስ የደረቀ ፀጉራችንን በመንከባከብ ማለስለስ እንችላለን? ደረቅ ፀጉር ምክንያቶች ወይም ፀጉራችን እንዴት ሊደርቅ ይችላል? እድሜያችን እየገፋ ሲመጣ ፀጉራችን የመድረቅ ባህሪ ያሳያል። የአየር ጸባይ ማለትም አዘውትረን ለፀሀይና ለንፋስ እንጋለጥ፣ የፀጉር ሻምፖዎችን አዘውትሮ መጠቀም፣ እንደ ፐርም፣ ቀለም ወዘተ ቶሎ መቀባት፣ ፀጉራችንን በእሳት ቶሎ መሰራት፣ የጤና ችግርና የመሳሰሉት ምክንያቶች ፀጉራችንን ለድርቀት ሊያስከትሉብን ይችላሉ። ፀጉሩ ደረቅ ከሆነ ፀጉሮትን ቶሎ አይታጠቡ። ከቻሉ 15 ቀን ወይም ከዛ በላይ በማቆየት ለመታጠብ ይሞክሩ። በጣም የሚያልቡ ወይም ቶሎ ፀጉሩ የሚቆሽሽ ከሆነ በመሃል በኮንድሽነር ብቻ ወይም ኮዋሺንግ እንደሚባለው ሻምፖ ሳይጠቀሙ በኮንድሽነር ብቻ ይታጠቡ። የሚጠቀሙበትን ሻምፖዎች ይምረጡ። ማለትም ሰልፌት ፍሪ ሻምፖዎች ብለው ይግዙ። እናም ለደረቅ ፀጉር የሚሆኑ ሻምፖዎችን ለምሳሌ ኦሊቫ ኦይል፣ ኮኮናት ኦይል እንዲሁም ደግሞ ካስተር ኦይል ውስጣቸው ያሉ ሻምፖዎችን ለደረቅ ፀጉር የሚሆኑ ሻምፖ ብለው ለመግዛት ይሞክሩ። የሙቀት መሳሪያዎችን አጠቃቀም ይቀንሱ። ለምሳሌ ፀጉር ማድረቂያ ፎኖችን፣ ፔስትራ መሰራት ወይም እሳት አጠቃቀሞትን ይገድቡ። ባጭሩ ቶሎ ፀጉሮትን አይሰሩ። ቶሎ መሰራት የፀጉራችን ተፈጥሮ ያበላሻል። በሻምፖ ከታጠቡ በኋላ ሁልጊዜ ኮንድሽነር ይጠቀሙ። ከሻምፖ ብቻ ታጥቦ ፀጉር መተው ፀጉራችን ቶሎ እንዲደርቅ፣ መንታ እንዲያወጣና ጫፉ እንዲሰባበር ያደርገዋል። ፀጉሩ ላይ የሚተው ወይም የማይታጠቡት ኮንድሽነር ማለትም ሊቭ ኢን ኮንዲሽነር ተጠቀሙ። ፀጉርን ከታጠቡ በኋላ በፎጣ ካደረቀም ፀጉራችን ላይ የሚተውን ኮንዲሽነር ተቀብቶ መተው ማለት ነው። የአፍሪካ ፀጉር በጣም ደረቅና ለመሰባበር የተጋለጠ በመሆኑ ፀጉራችን እርጥበት እንዲይዝ ሊቭ ኢን ኮንዲሽነር ይጠቀሙ፣ ወይም ደግሞ ሄር ክሬም፣ ሄር ሎሽን የመሳሰሉት። ፀጉሮትን በውሃ ረጠብ በማድረግ በሰፋፊ ሚዶዎች ያበጥሩ። የውሃ መርጫ ጠርሙሶች ወይም ፕላስቲክ በማዘጋጀት ውሃ መሙላት፣ ከዛ በኋላ ውሃ ፀጉራችን ላይ በማርጠብ በሰፋፊ ሚዶ ፀጉራችንን ማበጠር። በደረቁ የምናበጥር ከሆነ ፀጉራችን ጫፉ ቶሎ ይሰነጠቃል። ደግሞ ብዙ ውሃ መጠጣት። በቂ ውሃ ለመጠጣት ለፀጉር መድረቅ ስለሚያስከትል ከቻለን ከ2 ሊትር ወይም 8 ብርጭቆ ውሃ ለመጠጣት እንሞክር። ፀጉር ከደረቀ ቶሎ ስለሚሰባበር አያድግም፣ ውበትም አይኖረውም። ስለዚህ ፀጉር እንዲያድግ መለስለስ አለበት። እንዲለሰልስ ደግሞ ሞይስቸር ወይም እርጥበት ሊኖረው ይገባል። ይህ ቪዲዮ ጠቃሚ ሆኖ ካገኙት ሰብስክራይብ በማድረግ ቤተሰብ ይሁኑ።